ዛሬ ዋዜማ በጣም ደስ የሚል ወቅት ላይ ነው ያለነው ሁላችሁም ታውቃላችሁ ቤተክርስቲያናችን ለሁለት ተከፍላ አባቶቻችን ተሰደው ያገር ቤት የውጭ ተብለው ሰው የትሄዳል ቤተክርስቲያን ትሄዳል ወይ ነበር የሚባለው አሁን ግን የማን ቤተክርስቲያን ትሄዳል ተብሎ በዘር በጎጥ በቋንቋ ተከፋፍለን ያዘን የነበርንባቸው የ27 አመታት ታሪኮች በአራት ነጥብ ተዘግተው የተሰደዱት መተው እዚህም ያሉት ደግሞ አንድ ሆነው ቤተክርስቲያናችን ወደ አንድነት ተመልሳለች ክብር ለመድኃኔዓለም ይሁን ማን ጊዜ ያለው ማን ጊዜ ያለው እግዚአብሔር ጊዜ ያለው ወሉኝ የእግዚአብሔር ጊዜ ሲደርስ ምንም ነገር መቆም አይችልም ትዝላችኋል ወይ አቤሴሎምን አይታችሁታል አቤሴሎም ምን ነበር ያደረገው በአባቱ ላይ ተነሳ ከዛ የእግዚአብሔር ቀን ደረሰ ዳዊትም የተሰደደበት ዘመን ነበር በገንዛ ልጁ ባሳደገው ከቤተ መንግስት ወጥቶ ጥቁር ልብስ ለብሶ ያዘነና ያለቀሰ ሲኖር ኋላ ላይ ምን ሆነ የእግዚአብሔር ቀን ሲደርስ ይዛው የምትሮጠው በቅሎ እየሄደች ዛፍ ጋር ደረሰች ዛፍ ጋር ሲደርስ ዛፉ ታዘዘ ባላ መሃል አንገቱ እንዲገባ ከዛ አንገቱ ባላ መሃል ገባ አንገቱ ባላ መሃል ሲገባ የሚወደው ጸጉር አለ በሚወደው ጸጉር ተንጠለጠለ በቅሎቱ እስከዛሬ በጦር ቀጠና ውስጥ ሆና በታማኝነት ስታገለግለው አይዞህ አቤሴሎም በጀርባዬ ወደምትፈልገው አድርሳለሁ ከሞት መንደር አወጣለሁ ስትል የነበረችው በቅሎቱ እንኳን ምን ሆነች የለውበትም ታዝዬ ነው የእግዚአብሔር ቀን ደርሷል አቤሴሎም ቻው ከጀርባዬ ውረድ ብላ በቅሎቱ ላይ ሄደች ዛፊቱስ ምንም ማድረግ አይቻልም ያዘዘው እግዚአብሔር ነው ብላ አንገቱን አንጠለጠለችው የእግዚአብሔር ቀን ሲደርስ ምንም ነገር መመለስ አይቻልም የእግዚአብሔር ቀን ሲደርስ አትወልድም የተባለችው ሳራ መካኒቱ ማህፀኗ ይለመልማል በስተርጅና ኢሳቅን ትወልዳለች ኢሳቅን ለምና ብሎ ሲያስለቅሳት የነበረ ሰይጣን ለዘላለም ያፍራል የእግዚአብሔር ቀን ሲደርስ ቀይ ባህር ተከፍሎ እስራኤል በደረቅ ይሻገራል የእግዚአብሔር ቀን ሲደርስ ሙሴ በፈርዖን ቤት አድርጎ በፈርዖን ላይ ይነሳና ፈርዖን ለሚጨቁነውን ሕዝብ ነፃ ያወጣል የማን ቀን ሲደርስ የማን ቀን ሲደርስ የእግዚአብሔር ቀን ሲደርስ እስር ቤቶች የናሱ ደጆች ሁሉ ወለል ብለው ይከፈታሉ የእግዚአብሔርን ቀን ማንም ሊመልሰው አይችልም ባለ ቀን ማን ነው ባለ ጊዜ ማን ነው ትልቅ ማን ነው ትልቅ ማን ነው አጼ ቴዎድሮስና ደጃሽ ጎሹ ተጣሉ አሉ ተጣሉና አጼ ቴዎድሮስ ደጃሽ ጎሹን አሰሯቸው ከዛ ሲያስሯቸው የደጃሽ ጎሹ አስከር ሚስታቸውን ይዞባቸው ኮበለለ ይሄንን የሰሙ አጼ ቴዎድሮስ ይሄን ሰው ያሳስረ ግፍ እንዲደርስበት በደል እንዲደርስበት አደረኳሉና እስር ቤት ድረስ ሄደው አንድ ነገር ልንገርህ ያልታመነች ሚስትህንና ያልታመነውን ያንተ አሽከር ሎሌህን መቀጣጫ እንዲሆኑ አደባባይ ላይ ልስቀላቸው አሏት አይ ጃንሆይ አመሰግናለሁ እኔ እኮ ለትልቅ ሰው ስለነገርኩ የሰውን ፍትህ አልፈልግም ከኔ በላይ ትልቅ እዚህ አገር ላይ ማን አለ ድሮም ትዕቢትን ያሳስረህ ብለው እስር ጨመሩባቸው ከዛ በኋላ በዕለተ መድኃኔዓለም በዛሬው ቀን በዕለተ መድኃኔዓለም ያልታመነችውን ሚስትና የጌታውን መታሰር አይቶ የጌታውን ሚስት ይዞ የጠፋውን አሽከር በመብረክ ገበያ መሃል ሞቱ መድኃኔዓለም አጠፋ ከዛ አጼ ቴዎድሮስ ሰሙ ኦይ ሰሙ ወደ እስር ቤት ሄዱ ደጃሽ ጎሹ አቤት ያ ባለፈው ጊዜ የነገርከኝ ትልቅ ሰው ያልከኝ ማን ነበር አሉ ትልቅማ መድኃኔዓለም ነው ከሱ ውጪ ማን አለ ሰው ሆኖ ሰው ያዳነ እርሱ ነው በልዩ ጥበቡ እንደዛ ከሆነማ እኔንም ለዛ ትልቅ ሰው ነግረህ በመብረቅ እንዳታስመታኝ ና ከዚህ እስር ቤት ውጣ ወገኖቼ ከእግዚአብሔር ጋር ጠብ አይቻልም ይዘገያል እንጂ ማን ይፈርዳል ይዘገያል እንጂ ማን ይመጣል የለም እስክንል ድረስ ትዕግስቱ በዝቶ ዝም ቢልም እግዚአብሔር ይፈርዳል አንዳንድ ጊዜ ወይ ውረድ ወይ ፍረድ እንላለን እግዚአብሔር ወርዶ የሚፈርድበት ቀን በርግጥ አለ ነገር ግን እግዚአብሔር ቀን አለው በቀኑ ይመጣል እግዚአብሔር ዓለምን በሰከንድና በማይክሮ ሰከንድ መፍጠር እየቻለ አንድ ቀን ሁለት ቀን እያለ 22ቱን ስነ ፍጥረታት በዛው ቀን ውስጥ የጨረሰው
ጊዜ ስላለው ነው 30 ጥይት ታጥቃል 29 ላይ እኔ አልመጣም እድሜ ለቀረቹ ለአንዷ ጥይት ለ30ኛ በሷ ምክንያት አሸነፍኩ እንዳትል እሷንም ተኩሰት ጨብረስ ከዛ እኔ ከባዶ መጣለሁ ዝናብ አታይም ነፋስ አይነፍስም ደመናም የለም ባዶ ጉድጓድ ግን በረሃ ላይ በውሃ ይሞላል ይሄ እግዚአብሔር አሰራር ነው ክብር ለስሙ ይሁን Come on.